ሰላም እንደምን አላችሁ ጓደኞቼ ወዳጆቼ፣ እንዴት ናችሁ አላችሁ ወይ? በስማ ማን ነው አንገት የላትም የሚል ሰው? ማን ነው እኔ አንገት የላትም የሚል ሰው? አንገትሽ የለም የሚለኝ ሰው ማን ነው? ለምሳሌ ማን ነው እንደዚህ አይነት አንገት፣ እንደዚህ አይነት የብር ዋንጫ የመሰለ ክርክር አንገት? እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሁለት ሀሳቦችን ይዤ መጥቻለሁ። ሀሳቦች አሉኝ። እነሱም አንደኛው የመጀመሪያው ሀሳቤ ትናንትና ኢንተርቪው እያየሁ ነበረ፣ የመቅደስ ጸጋዬን ኢንተርቪው እያየሁ ነበረ። የሚገርም ኢንተርቪው ነበረ፣ በሳግ የተሞላ ምሬት የሆነ ያለበት ነበር እና እንደው አደባባይ ላይ ላለማልቀስ የታገለችበት አይነት ኢንተርቪው ነበረ። በተለይ ከጓደኞቿ ጋር የነበረውን ነገር ስታወራ ነው እና ጓደኝነትን ማጣት በጣም ከባድ ነው እና ያው የተደራረበባት ነገር አንዴ ነው መሰለኝ ደግሞ እርጅቡኝ የመጣው እና ያ ትንሽ በጣም አምባዘር አድርጓታል። አያችሁ ግን ምላስ እንዴት ከባድ እንደሆነ። ምላስ በጣም ከባድ ነው። ከቅርብ ጊዜ በፊት ምናልባት ከሁለት ሳምንት በፊት አንዱ መቅደስ ጸጋዬ ከሴት ጋር ስትሳሳም ብሎ ዩቲዩብ ላይ ለጥፎ አይቻለሁ። እንደው ለብር ብለን እንደው ለዚች ለምትአልፍ ዓለም ለብር ብለን የሰውን ስም እንደዚህ ማብጠልጠልና የሰውን ስብዕና እንደዚህ ማውረድ እንዴት አይነት ከባድ ነው! እንዴት አይነት ቁሻሻ ጊዜ ላይ ነው የደረስነው! እኔ በጣም ነው የማዝነው። እውነት አንዳንዴ ምነው አማርኛ ባልሰማው ደግሞ አይና ላይ ማይል ዩቲዩብ ላይ አንዳንዴ ገብች የውሸት ታሪክ እንትና ከእንትና ጋር ተሳሳመች፣ እንትና ከአንድ ሰው ወንድ ጋር ተኝታ እርቃኗን ቪዲዮ ተነሳች። ምን አይነት እንደው ምን እየሆንን ያለ ነው? ጎበዝ ሰው እንዴት ለብር ብሎ እንደዚህ! ይሄ ሰውን ከመግደል የማይተናነስ ነገር እኮ ነው። እና በጣም ነው ያዘንኩት። እውነት ታሳዝናለች። እኔ በጣም ነው ያሳዘነችኝ ትናንትና ኢንተርቪዋን ስሰማ። ትዳር ወደ ትዳር ስንሄድ ሰዎች ይገናኛሉ፣ ይሆናል፣ ካልሆነ መለያየት ነው። በነገራችን ላይ ለምን እየተቋሰሉ ይኖራሉ? ምን አቋሰላቸው? አንደኛ እነዚህ ሰዎች በመሀላቸው ልጅም የለም። በጣም ብዙ ብር አውጥተውበት ነው ትዳሩን የመሰረቱት፣ እውነት ነው። በጣም ወጪ ፈሶበታል፣ እውነት ነው። ግን ወጪ ብር ከህይወት አይበልጥ። ካልኩሌት አድርገን ይሄ እንደዚህ አድርገን ካል በተአምር መኖር አንችልም። እና ሰው ደግሞ ነገን ነው የሚኖረው። ስለ ትናንትና ምን አገባኝ እኔ? ነገ እግዚአብሔር ያዘጋጀልኝን ነገ እግዚአብሔር ያሰበልኝን ማን ያውቃል? ትዳር ባይፈርስ ጥሩ ነው መጽሐፍ ቅዱስ ይላል። መጽሐፍ ቅዱስ የእግዚአብሔር ቃል ትዳር ባይፈርስ ጥሩ ነው ይላል። ግን ካልሆነ ደግሞ አልሆነም ነው በቃ። አትታገሉ። ማን ከሰው ጋር መፍረስ የለብና አይ በቃ ይበቃ፣ አለቀ፣ አለቀ። በጨዋታ ፈረሰ፣ ዳቦ ተቆረሰ፣ አለቀ። በቃ ዳትስ ኢት፣ አለቀ፣ ፈረሰ። በእርግጥ ነው እኔ መጀመሪያዎቹ ሰሞን ከተናደዱባት ሰዎች አንዷ እኔ ነበርኩኝ። አንደኛ እነዛ ልጆች ሲወጡ ስለ ግብረ ሰዶም ሲያለቅሱ ሄዳ ባለመተማበብ የኛ ህብረተሰብ የኛ ህብረተሰብ ከፍተኛ ችግራችን ጃጅመንት ላይ ነው። ጃጅመንት እኔም ጃጅ አድርጌያለሁ። እቺ ሴት ለምንድን ነው ሄዳ ያላለ ከነሱ ጋር ነች ማልቀሳል? እነዛ በዛ ጊዜ የነበሩት እነሸዊትን ያሳዩትን ሪያክሽን የእሷን ስራ ሸፍኖባታል። ይሄ ትክክል ነገር ነው። እነ ሸዊት እነ ትዕግስት እነ ህፀ ህይወት እኛ ሰውዬ ደግሞ ስማቸውን አላውቃቸውም የሚታገሉ ሰው እያሉ ስለ ግብረ ሰዶም እነዛ ህፃኖች በተደፈሩ ጊዜ ያንን ለቅሶ ያን አይተን አልቅሰናል አይደል? እና ነግበኔ ብለናል። የእኛ ልጅ እዛ ቢሆን እኮ የኔ ልጅ እኮ ይሄ ነገር ቢደርስባት የኔ ልጅ እኮ ይሄ ነገር ቢደርስበት ብለናል አይደለም? ስለዚህ እሱ ነው ወገኖቼ፣ እሱ በዛ ቦታ ላይ አለመሆኗ ትንሽ ያፈነገጠች አስመስሎናል። እሷ ደግሞ በራሷ ቪው አይተዋለች፣ በራሷ መንገድ አይተዋለች። በእርግጥ ነው አሁንም ግብረ ሰዶም ኃጢአት ነው። እኔ ሰዎችን እወዳቸው፣ ተግባሩ ነው ኃጢአት። ሰዎቹ አይደሉም ኃጢአተኞች፣ ሰዎቹ ማ ሰዎች ናቸው፣ ግን ምግባሩ ኃጢአት ነው። ሰው ክቡር ነው፣ መስረቁ ኃጢአት ነው፣ ስራው ተግባሩ ነው ኃጢአት። እና በዛን ጊዜ ያለ መሆኗ በጣም አዝኛለሁ። እና ትናንትና እንትኗ በጣም ልብ የሚሰብር ነበር፣ ግን መውጣታ ወጥታ መናገሯ ኢትስ ጉድ። እንዲያውም ሌት ሆናለች፣ አርፍዳለች። ስለ ራሷ መታ እኔ እንደዚህ ነው ትዳር ይፈርሷል። በተፈረሰ ጊዜ እና የኛኔና የባሌ ትዳር የፈረሰበት የራሳችን ምክንያት አለ። እናንተ እንደምትሉ ቺት አድርጎብኝ አንዷ በቀደም ሰራተኛ በጣም ሰው ወራዳ
በእውነት እንዴት አንድ ቁጭ እኔ በጣም ነው የምፈራው። እኔ በጣም ነው የምፈራው የሰውን እግዚአብሔር በሚያውቀው እንደዚህ ለሰዎች ላይ ለመፍረድ በጣም ነው የምፈራው። እጅህን አጣምረህ እሱ እኮ እንዲህ ስለሆነች ነው ለማለት በጣም መፍራት ያለብን፣ በጣም ነውረኛ የሆነ ስለሆነ ይሄ እኮ በልጅ ህፃንም እኮ አለም እኮ ትልልቅም እኮ ሰው ነው እንደዚህ የሚለው። ትልልቅ ሰው ትዳርም ያለው ልጅ አለው ነግ በእኔ የሚባለውን ነገር የማያስብ ሰው ስለሆነ ማለት እንደዚህ አይነት ፍርድ የሚፈርደው እና እንደዚህ አርጓት ነው ባሏ እንደዚህ እኮ አርጓት ነው ምናምንና ታሳዝናለች በጣም። እንኳን ደግሞ ወታ ተናገረች። ሺዝ ሌት ሺዝ ቱ ሌት ያንን ነገር መታ ለመናገሯ ሺዝ ቱ ሌት ግን በጊዜ አንዳንድ ጊዜ የሆነ ነገር ሪያክሽን ሲሆንባችሁ ወታችሁ ራሳችሁ መናገር እንደ አርቲስቶች ተማሩ በእናታችሁ። እውነቱ እናንተ ጋር ካለ እኔ ህይወቴን የምኖረው እኔ ነኝ አርፋችሁ ተቀመጡ ብላችሁ ብትሉ እነዛ እናንተ ላይ እቺ ግብረ ሰዶም ነበረች ከሴት ጋር ተሳሳመች ከወንድ ጋር ተሳሳመች ብለው እናንተ ላይ የሚያወሩት ውዥንብር ሁሉ አይከሰትም ነበረ። እናንተ ዝም ባላችሁ ቁጥር ሰው ዝም ባለ ቁጥር እኔ የሆነ ነገር ሲሉ ዝም ባል ቁጥር ዝምታ አንዳንዴ የኛ ህዝብ እንደ አክሴፕት ነው የሚያደርገው። አክሴፕት ማድረግ ልክ ነው ብሎ ማሰብ ነው። ኖ ዝምታ የሆነ ነገር ሲደርስባችሁ ወታችሁ መናገር ይሄ እኔ እንዲህ ነኝ እንዲህ ነው የእኔ ታሪክ ይሄ ነው ስለዚህ በቃ ይሄ ነው ብላችሁ ጋደብ ማበጀት ትችላላችሁ። ሌላው በጣም አስቂ ነገር የእህተ ማርያምና የፓስተሩ ጭቅጭቅ ነበር። በጣም በጣም የሚያስቅ ነገር ነበር፣ ግን በመሀሉ ትምህርት አለ፣ በውስጡ ትምህርት አለ። ፓስተሩም የራሱን ነገር ይዞን ሄደው፣ እህተ ማርያም የራሷን ነገር ነው። አልተግባቡም፣ አልተለማመጡም፣ አልተስማሙም፣ አልተሰማሙም። ለምን? እሱም የራሱን ነገር ነው የተናገረ፣ እሷም የራሷን ነገር ነው ያወራችሁ። ብትሰሙት ክርክሩ በጣም በጣም እኔ ዛሬ ነው የሰማሁት ዩቲዩብ እንትን ላይ ፌስቡክ ላይ እና ክርክራቸው ጭቅጭቃቸው በጣም የሚገርም ነው። ግን ሺዝ ስማርት እሷ ልትጠቀምበት ያሰበች ወይ እሷ ሄደችበት መንገድ ብዙ ሰዎች እንደሚያስቡት አንዳንድ ሰዎች ብዙ ሰዎች ያው አንዳንድ ማለት ኧረ ብዙ ሰዎች የሚያስቡት ጴንጤዎች ማርያምን አይወዷትም ማርያም አታማልድም ይላሉ ምናምን ብለው ያስቡና ከዛ ፓስተሩ ምን አለችው አንተ ማርያም ምናምን ማርያምን እንዲህ ብለህ እንዲህ ነው እሱ ደግሞ ምንድን ነው የሚላት? አይደለም አንቺ የውሸት ነሽ። መጀመር ማን ነው ንግሰ ነገስት ያለሽ? ስንዱ ነሽ፣ በቃ አለቀ። ለማንም አልሾመሽም። የሰዎችን ሳይኮሎጂ የተጫወትሽባቸው ነው። ማርያምም አንቺ የምትይውን ነገር አታርግም። ሲጀመር እመቤቴ ማርያም የክርስቶስ እናት ትሁት፣ አንቺ ከሴቶች ሁሉ የተለየሽ ጻድቅ ጽድቅት ነሽ፣ ንጹህ ነሽ ያላት እንደዚህ ጻድቅና ብጽህት እና ንጹህ የሆነች በአስተሳሰቧ በምግባሯ በስጋዋ በመንፈሷ ንጹህ የሆነች ሴት እህተ ማርያምን እንድታስተላልፍ የምታስተላልፈውን አይነት መልእክት ሲጀመር አትፈልገው። ይሄ በቃ ምንም ይሄ ጥያቄ የሌለው ነገር ነው። ለምን ካላችሁ ይሄ ማስፈራራት፣ ይሄ መሳደብ፣ ይሄ የውገዝና የውግዘት ነገር በኢየሱስ በጣም ነውር ነው። እውነት ሰውየው ሆቶ ሆኖ ተናግረዋታል። እውነት ነው። እሳቸውን በትዕግስት አልሰማትም። ፓስተሩም በትዕግስት ፓስተሩም ጋር ስህተት አለ። ፓስተሩም በትዕግስት ኖሯቸው ዝም ብለው ቢያስጨርሷት ጥሩ ነበር። ሰምታቸዋለች በመጀመሪያ እሳቸውን ቢሰማት ጥሩ ነበር። ጭቅጭቃቸው፣ ንትርካቸው ጥሩ ነው። ከንትርካቸው ምን መማር ያለብን ነገር እኛ ሰዎችን አይደለም መከተል ያለብን፣ እግዚአብሔር ነው መከተል ያለብን። ይሄ ሰው የኔ ፓስተር ስለሆነ ጴንጤ ስለሆነ እሱን አልከተለው፣ እሷ እንደዚህ ስለሆነ እሷን አልከተላት። እኔ የምከተለው አንድ እግዚአብሔር ነው እና መርምሩ ባካችሁ። እንደዚህ ነገር ስትሰሙ መርምሩ። ማን ነው የትኛው መንገድ ነው የሚያስተምረኝ ብላችሁ እዩ። ግን ሁል ጊዜ እግዚአብሔርን ያዙ። በሰው ላይ አትመኩ፣ ሰውን አትያዙ። አንድ አስተማሪ ነኝ ብሎ ሲወጣ ብዙ ጊዜ ስለማይ ነው። ዮናስ ሲወጣ ዮናስ ጥሩ ነው፣ ወጣቶችን አንጽዋል። ዮናስ ኖ፣ እግዚአብሔር አለ። ከዮናስ በላይ እግዚአብሔር አለ። እንደዚህ እግዚአብሔር አለ ከበላያችን ላይ ወይ ደግሞ እንደዚህ እጁ መሀል ላይ ያስቀምጦን ደስ እያየ ልብና ኩላሊታችን እየመረመረ ይህም እግዚአብሔር አለ እና ከማንም በላይ እግዚአብሔርን ያዙ። ግን በእነዚህ በክርክር መሀል ተማሩ። እግዚአብሔር አምላክ ሀገራችን ይባርክልን። እወዳችኋለሁኝ። እንደዚህ ደግሞ ውብ አድርጎ እስከዛሬ ያኖረኝ እግዚአብሔር የተመሰገነ ይሁን። ሰላም ሁኑልኝ።